አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የሙቤ ሚዲያ ቤተሰቦች ባላችሁበት የአላህ ሰላም፣ እዝነት፣ ቸር ርድየት ምን ጊዜም ከእናንተ አይለያችሁም። አዎ ዩቱብ ጉድ ሰራኝ፣ ርዕሱ እንዳነበባችሁት ነውና እንግዲህ የሆንኩትም ጉድ እኔ ምነግራችኋለሁ። እኔ እንግዲህ ወንድማችሁ ሙቤ ምንም ነገር አልደብቃችሁም፣ ሁሏን የተከሰተውን ቁጭ ነው ማድረግላችሁ ማለት ነው። እና ተጠንቀቁ ወንድሞቼ እህቶቼ፣ በተለይ አዳዲስ ዩቱበሮች ሞኔታይዝን ያልሆናችሁ እህት ወንድሞቻችን ተጠንቀቁ ልላችሁ ነው የመጣሁት፣ ላስጠነቅቃችሁ ነው። ይህን ነገር ደግሞ እኔ ብቻ ሳልሆን ሌሎችም ዩቱበር በዚህ ጉዳይ ላይ ሰርተውበታል፣ ተጠንቀቁ የሚሉትን እሱን ራሱ አሳያችኋለሁ። እናንተ ጆሯችሁን ሰጥታችሁ በደንብ አዳምጡኝ። እኔ ዩቱብ የሰራሁትን ቪዲዮ ደምስሶብኛል። ያ ቪዲዮስ ለምን ተደመሰሰ? ከዩቱብ ጋር በኢሜይል ተጻጽፌ ለምን ደመሰስክ ብዬ ጠይቄያለሁ። ለምን መብት መጠየቅ መብት ነው። ለምን አንዳንድ ሰዎች ጠላቶች አሉ፣ ይሄ ቪዲዮ ይሄ ትክክል አይደለም ብሎ ሊሉ ስለሚችሉ መብቴን ግን መጠየቅ አለብኝ። ምንድን ነው የቱ ጋር ያለው ስህተቱ፣ ጥፋቱ ምንድን ነው ብሎ መጠየቅ ያለ ነው። ማንም ሰው መጠየቅ አለበት። ቪዲዮቸው ከተደመሰሰ ለምን ብላችሁ ጠየቁ። ዩቱብ ለምን ተደመሰሰ? የማይሆን ነገር ከሆነ ይሄ ነገር አይሆንም ከእኛ ህግ ጋር አይሄድም ብሎ ይጽፍላችኋል። አሁን በቀጥታ ወደ ገደለው እንገባለን። ወሬ አናበዛም፣ ጣጣ አናበዛም። ኢሜይል የጻፈልኝ ዩቱብን አነብላችኋለሁ። ከዛ ደግሞ እኔ ደግሞ መልስ የጻፍኩለት እሱን አይተን ከዛ በኋላ የሚቀጥለው የምናየው እናንተስ ይሄ ነገር እንዳይከሰት እናንተ እንዳያጋጥማችሁ የቱ ጋ ነው መጠንቀቅ ያለባችሁ የሚለውን እሱን በደንብ ነጥብ ነጥብ በተለይ ለጀማሪ ዩቱቦች እነግራችኋለሁ። ሌሎቹም ዩቱበሮች የሰማሁትን ለራሴ ይጠቅምኛል ብዬ ያገኘሁትን ነገር ለእናንተ አስተላልፍላችኋለሁ። ለምን እናንተ ላይም እንደዚህ አይነት አደጋ እንዲደርስባችሁ ስለማልፈልግ፣ ለሰው ሁሌ ኸይር መመኘት ጥሩ ነው። ስለዚህ አሁን በቀጥታ ኢሜይል የጻፈልኝን እናነባለን። ዩቱብ ቪዲዮን ደምስሶታል፣ ከሳምንት በፊት ኢሜይል ጽፎልኛል። እሱን አብረን ምና ይሆናል። ኦኬ አሁን ወደ ኢሜይሉ ስንሄድ ኢሜሉ ይሆና ማለት ነው። አሁን አነብላችኋለሁ ስቴፕ በስቴፕ ከመጀመሪያ። ኦኬ ዩቱብ ይሆና የመጀመሪያ የጻፈልኝ ማለት ነው። ሃሎ ሙቤ ሚዲያ ሀይ ሙቤ ሚዲያ ኡንዝረ ቲም ሀት ዳይን ኢንሃልት ገብሮፍት። የእኛ ቲም የእኛ ዩቱብ ያንተ ያለውን ውስጥ ያለውን በዚህ ቪዲዮ ላይ አጣራው ይላል። ኡንድ ላይ ለፌስ ገሽተልት ከይቅርታ ጋር ደስ ዚ ጌግን ሬሽት ታይል ይሄኝ ፈሽቶስን በኛ ያለን ህግ የዩቱብ ህግ ላይ ህጉን ያን ህግ በማልጠበቁና በመጣሱ ቪዲዮን አንስተህበት እና ሱ ሼድልሽ ውንገፌልሽ አደጋ ያለው ቪዲዮ እና መጥፎ ጥሩ ያልሆነ ቪዲዮ ስለሆነ ቢሃምን ዳሩን ፎልግን ደ ኢንሃልት ፎን ዩቱብ ኢንትፈት በዚህ ምክንያት ያንተን ቪዲዮ ከዩቱብ ላይ አንስተነዋል ይላል። ኦኬ እሺ ብዬ ተቀብያለሁ። ግን እኔም ለምን ብዬ ጽፌለታለሁ ለዩቱብ ማለት ነው እኔ የጻፍኩለት። ከዛ ያው እኔ ብሽፈደ እኔ ደግሞ ጽፌያለሁ ለዩቱብ ይኸውን የጻፍኩት። ኦኬ ጽፎልኛል። እንደገና ጻፍኩለት። እኔ ለምንድን ነው ይሄ ቪዲዮ የተነሳብኝ ምክንያቱስ? እኔ የሰራሁት ቪዲዮ እኮ ይሄ ከሚያስቅ ቪዲዮ ፋኒ የሆነ ቪዲዮ ነው ብዬ ነው የሰራሁት ብዬ ኢሜል ጽፌለታለሁ። ከዛ ደግሞ እሱ ደግሞ እንደገና ደግሞ ዩቱብ ኮሚኒቲ እንደገና ጽፎልኛል። ሃሎ ሙቤ ሚዲያ ቪሃምን ብሽፌደ ሱፎልግን ኢንሃልት ገፕሩፍት እንደገና ይግባኝ ብላ የጠየቀውን እንትንህን እንደገና አጣርተናል። ናህደን ቢየ ኡንዝረ ኢንሃልት ኖህ አይንማል እንደገና በድጋሚ አንገዚን ካየነው በኋላ ቪዝን አውህ ዲዘስ ማል ሱ ኤጌብነስ አሁን በድጋሚ የመጣንበት ውሳኔ ዳስ ጌግን ኡንዝረ ሬሽታይል ሽድልሽ አሁንም እንደገና እኛ እንደምናየው ከሆነ ይሄ የሰራው ቪዲዮ አደጋ ያለውና መጥፎ ቪዲዮ ነው። አሁን እንመለስ ብለን ነው። ኦኬ እና ሙቤስ የሰራው ቪዲዮ ምንድን ነው ይሄን ያህል የሚለውን እናያለን ማለት ነው። እና የሚገርማችሁ እኔ የሰራሁት ቪዲዮ ልንገራችሁ፣ እኔ የሰራሁት ቪዲዮ ምን እንደሆነ ልንገራችሁ። ከቲክቶክ ላይ እናንተ የዛኔ ያስቃችኋል ብዬ ትንሽ ፋን የሆነ ቪዲዮ ለቃቅሜ ነው መጣሁት። አንዱ የሆነ እንደ ቶብ ነገር ለብሶ ምናምን ነገር
አንድ መንገደኞች እየጠበቀ እያነቀረ ቦርሳ ይሰጣቸዋል። ይሄ የሚፈነዳ ነገር ነው ምናምን ብሎ ይሮጣል ማለት ነው። እንደዚህ አይነት የሆነ ቪዲዮ ነበር። አሁን አገሮች የተለያዩ አረብ አገሮች እየጠራ ስም እንደዚህ ነገር እንደዚህ አይነት ነገር የተሰራ ቪዲዮ ነበረ። ያን ቪዲዮ ነው በዛ ቪዲዮ የተነሳ አንድ ቪዲዮ ናት እና ሁለት ቪዲዮ ነው መሰለኝ እንደዚህ እንደ ኮሜዲ የሰራው እንደ ቶብ ነገር ለብሶ ምናምን እኔ የመጣሁት ከዚህ ሀገር ነው ምናምን ብሎ ይህን ይሮጣል። ያ ነገር እንደ እንትን እንደሚል ይሆናል። እናንተ ትረዱኛላችሁ። ቪዲዮም አይታችሁታል። አብዛኛው ቪዲዮ በጣም ታይቶ ነበር እና ያን ቪዲዮ ነው ችግር ያመጣው። ስለዚህ እንደዚህ አይነት ቪዲዮዎች ከቲክቶክም ያስቃል ፋን የሆነ ቪዲዮ ብላችሁ እንዳትሰሩ እንዳትሰሩ። እሺ፣ አሁን ዩቱብ ለሙቤ ምን አይነት ማስጠንቀቂያ ሰጥቶታል? አዎ፣ ለእኔ ማስጠንቀቂያ ሰጥቶኛል። ምን ብሎኛል? የመጀመሪያ ጊዜ ስለሆነ እንደዚህ አይነት ነገር የሰራኸው ምንም ነገር አናረግም ብለዋል። የመጀመሪያ ጊዜ ስለሆነ ያ እንደዚያ ነገር የሰራኸው ምንም ነገር አንሆንም። እንደውም ከፈለጋችሁ ላነብላችሁ እችላለሁ። እዚህ ቻናል ላይ አይጠፋም፣ እያነበብን መሄድም እንችላለን። ምንም ችግር የለውም፣ ምንም ችግር የለውም። ለምን እዚህ ቻናል ላይ አለ ስላለ ነው። አሁን ወደኋላ እንመለስና እዚህ ጋር ወደኋላ ስንመለስ አሳያችኋለሁ። ይኸው እዚህ ጋር ከላይ ፈሽቶስ ዳስከናል ይሆና እዚህ ጋር ነው ይሆና እዚህ ጋር ተጽፈዋል ማለት ነው። ቪዲዮ የለም። አሁን ቪዲዮ ተሰርዟል። ቪዲዮ እዚህ ጋር እንደምታዩ ተሰርዟል። ግን ካሁን በኋላ እንደዚህ አይነት ቪዲዮ ከሰራው ካሁን በኋላ የሚያደርጉብኝ ነገር ለአንድ ሳምንት ያህል ይኸው ለአንድ ሳምንት ያህል ምንም አይነት ቪዲዮ መስራት አልችልም። ለአንድ ሳምንት ያህል ላይፍ መግባት አልችልም። ላይፍ መግባት አልችልም። ካሁን በኋላ እንደዚህ አይነት ቪዲዮ ከሰራ ለአንድ ሳምንት ያግዱኛል ማለት ነው። ምንም ነገር እንዳልሰራ ታገዳለሁ ማለት ነው። ገባችሁ? ካሁን በኋላ እንደዚህ አይነት ነገር ከሰራው ያግዱኛል ማለት ነው። እና ወደ ነበርንበት ስንመለስ፣ ስለዚህ ዩቱብ አሁን ህጎችን እያጠበቀ ነው። የምትሰሩት ቪዲዮ ኮንትሮል ያደርጋል። ምን አይነት ቪዲዮ እንደሚሰራ ኮንትሮል ያደርጋል። የምትሰሩት ቴምብል፣ አብዛኛው ወንድም እህቶቻችን የምትሰሩት ቴምብል መጠንቀቅ አለባችሁ። ቴምብላይን ወሳኝ የሆነ ነገር ነው። ያ የሰራችሁት ቴምብላይን ላይ የምትሰሩት ቴምብላይን ላይ አሁን ገብተን ቴምብላይን እኔ የሰራው ቴምብላይን ላይ እኒና እንበል አሁን ይህን ቴምብላይን ከሰራችሁ ቪዲዮዎች እነዚህ ናቸው። እነዚህ ከሆኑ እና እዚህ ቪዲዮ ላይ አሁን እነዚህ የሰራሁት ቪዲዮ ላይ አሁን ይህን የሰራሁት ቪዲዮ ከሆነ ይህን ቪዲዮ የሰራሁት ባለፈው የሳምንት የሰራሁት ቪዲዮ ነው። እዚህ ቪዲዮ ላይ ግን ማን አለ? እኔ፣ ሜራጅ፣ ጁኔድ አለን። አብረን ላይፍ ገብተን የተወያየነው ጉዳይ ነው እና እዚህ ቪዲዮ ላይ እነዚህ ሶስቱ የሶስታችን ፎቶ ከሌለበት ገብቶ ኮንትሮል ያደርገዋል እና ይሄ ራሱ ህግ ምጣስ ነው። ማንም ሰው ያ ሰው የሌለበት ሰው ፎቶ አምጥተን መለጠፍ አንችልም። ስለዚህ እባካችሁን ተጠንቀቁ። እንደዚያ ነገሮች እኔ አሁን የምልላችሁ ይሄን ነገር በደንብ አጣርቼ በደንብ ቼክ አርግቼ እና ደግሞ የምነግራችሁ ነገር አንዳንዴ ሰዓት እንዲታይልን ብለን ደጋግመን የራሳችን ቪዲዮ እናያለን። ይሄም ትክክል አይደለም። ለምን? ዩቱብ ያውቀዋል። አንዴ ካያችሁ ቪዲዮችሁን ከአንዴ ሁለቴ ካያችሁ ደጋግማችሁ አትዩ። ይሄ ራሱ ቻናላችሁ እንዳይታይ እንዳያድግ ያደርጋል። ብዙ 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 አዳዲስ የወጡ ህጎች አሉ። አሁን ጃንዋሪ ጀምሮ ሌሎችስ ዩቱበሮች በዚህ ላይ ምን ይላሉ? ሙቤ ብቻ ነው እንደዚህ የሚናገረው? አይደለም። ሌሎችስ ዩቱበሮች በዚህ ጉዳይ ላይ ምን ይላሉ? አዳዲስ የወጡ ህጎች አሉ። ከሌሎች ዩቱበሮችም አጠር አጠር ያለ መልእክት ስሙት። አሁን እኔ የምነግራችሁ በተለይ አዳዲስ ዩቱበሮች ተጠንቀቁ፣ ተጠንቀቁ። ቴምብለን የምትሰሩት ቴምብለን ፎቶ የለጠፋችሁት እዛ ሌላ ፎቶ ለጥፋችሁ የከሌ ፎቶ ለጥፋችሁ እንደዚህ አይነት አትስሩ። እኔ ስላየሁት ነው። እንዳያችሁት ከሆነ ማስጠንቀቂያ ሰጥቶኛል። ግን ጥሩ ነው። አንድ ሰው የሆነ ነገር ሲደርስበት ይጠነቀቃል። ገባችሁ? የሆነ ነገር ሲደርስበት ይጠነቀቃል። እናንተ ግን ያ ነገር ሳይደርስባችሁ እንድትጠነቀቁ ብዬ ነው ወንድም እህቶች፣ ለእናንተ ይህን መልእክት ማስተላልፍላችሁ እንድትማሩ። ተጠንቀቁ።
ለምን አንዳንድ ወንድም እህቶች ከዩቱብ ገቢ የምትኖሩ ስላላችሁ ወሳኝ የሆነ ነገር ስለሆነ ለእናንተ እኛ እንኳን አንዳንዴ እንደ ሆቢ ነው የምንገባው እና ዩቱብስ አሁን እኔ ሰሞኑን ሰርች ሳደርገው ለምንድን ነው ቪዲዮዎቹ እንደ ድሮ ማይታዩት? ለካ ብዙ ጊዜ ቪዲዮዎቼን ክሊክ እያደረኩ ደጋግሜ እስኪ ስንት ሰው አይተዋል ብዬ ስለማየው አትዩት። አንድ የቪዲዮ እንደዚህ ፊት ለፊት እንደምታዩት እዚህ ጋር እንደምታዩት ቪዲዮዎቹ እንደምታዩት በቃ ስንት እንደታየ እዚህ ጋር ይጽፋል። እሱን ዝም ብላችሁ ይዩት። በቃ ደጋግማችሁ አትክፈቱት። ለምን ሰዓት ይጨምራል ብላችሁ እንዳትከፍቱት። በተለይ አዳዲስ ዩቱበሮች ተጠንቀቁ። እዚህ ጋር በደንብ መጠንቀቅ አለባችሁ። አሁን ሌላው ዩቱበሮች ምን ይላሉ የሚለውን አብረን በደንብ እንሰማለን። አዳምጡ። እዚህ ጋር በደንብ ተጠንቀቁ። ሌላ ዩቱበሮች ምን ይላሉ? ዩቲዩብ ላይ ስንገባ ከላይ በኖቲፊኬሽን መልክ አምጥቶልናል። ስለዚህ ዩቲዩብ አዲስ ያወጣቸው ህጎች ምን አይነት ናቸው? ጀማሪ ዩቲዩበሮችስ እነዚህን ህጎች እንዴት ማክበር አለባቸው የሚለውን ዛሬ እንግዲህ በዝርዝር አስረዳችኋለሁ ማለት ነው። አሁን ቀጥሎ የምነግራችሁን ነገሮች በትክክል ከተገበራችኋቸው በጣም በቀላሉ ዩቲዩብ ላይ መኒታይዝ መሆን ትችላላችሁ ማለት ነው። ዩቲዩብ አዲሱ ስላወጣው ህግ ከመናገሬ በፊት ግን ስለ ዩቲዩብ ሜታዳታ አንዳንድ ነገሮችን ልነግራችሁ ፈልጋለሁ። የዩቲዩብ ሜታዳታ ማለት የቪዲዮችሁ ተምኔል፣ የቪዲዮችሁ ርዕስና የቪዲዮችሁ ዲስክሪፕሽን እንደዚሁም ደግሞ የቪዲዮችሁ ታግ በአጠቃላይ የዩቲዩብ ሜታዳታ በመባል ይታወቃል። ስለዚህ ዩቲዩብ በአዲሱ ዓመት ያወጣው ህግ እነዚህን ነገሮች የተመለከተ ነው። እነዚህን ነገሮች ብዙ ዩቲዩበሮች የሚጠቀሟቸው ብዙ ቪው ለማግኘት የሚሆን ብዙ ሰብስክራይብ ለማግኘት እንደዚሁም ቪዲዮቸውን በሚገባ ለማስተዋወቅ እነዚህን ወሳኝ ነገሮች ይጠቀማሉ። በተለይ በተለይ ጀማሪ ዩቲዩበሮች ብዙ ሰብስክራይበር ለማግኘት ስለሚፈልጉ ታግ ቦታ ላይ የታዋቂ ዩቲዩበሮችን ስም፣ የታዋቂ ቻናሎችን ስም እንደዚሁም ዲስክሪፕሽን ላይ ተመሳሳይ ነገሮችን ፖስት ያደርጋሉ ወይም ደግሞ ይከታሉ ማለት ነው። ስለዚህ እጅግ በጣም መጠንቀቅ ይኖርባቸዋል ማለት ነው። በተለይ በተለይ ጀማሪ ዩቲዩበሮች። ዛሬ እንግዲህ ዩቲዩብ ካወጣቸው ህጎች አንዱና ወሳኙ ሚስሊዲንግ ተምኔል የተባለውን ነገር ነው። ተምኔል ማለት ብዙዎቻችሁ እንደምታውቁት እዚህ ከታች እንደምትመለከቱት ቪዲዮ ላይ የቪዲዮ ልጣፍ ወይም ደግሞ ፊትለፊት ላይ የምትመለከቱት ፎቶ ማለት ነው። ተምኔል ላይ የተለያዩ አይነት ጽሁፎችን እንጽፋለን። ለምሳሌ እዚህ ጋር እንደምትመለከታቸው ቻናልን ማሳደጊያ መንገድ፣ ጀማሪ ዩቲዩበሮች ኑ እንወያይ፣ ቻናልን ማሳደጊያ ምርጥ በላ፣ አድሰንስን ፖስታ ያለፒን በሶስት ቀን በቀላል ማረጋገጥ ምናምን የሚሉ ጽሁፎች ያሏቸው ተምኔሎች አሉኝ። ስለዚህ በአዲሱ የዩቲዩብ ህግ መሰረት ሚስሊዲንግ ተምኔል ማለት እዚህ ተምኔሉ ላይ የምትጽፉት ነገር፣ ለምሳሌ እዚህ ጋር የዩቲዩብ ቻናላችንን ማሳደጊያ ምርጥ መላ ሚል አለ። ስለዚህ እዚህ ጋር ዩቲዩብ ቻናላችንን ማሳደጊያ ምርጥ መላ የሚለውን ተምኔል በጽሁፍ አስቀምጨዋለሁ። ስለዚህ ውስጥ ያለው ቪዲዮ ግን ሌላ ነገር ቢሆን ወይም ደግሞ እዚህ ከፊት ለፊት ከለጠፍኩት ፎቶ ጋር በምንም አይነት ሁኔታ ውስጥ ያለው ቪዲዮ በታሪክም ይሁን በምንም አይነት ነገር የማይገናኝ ከሆነ ሚስሊዲንግ ተምኔል ይባላል ማለት ነው። በተለይ ደግሞ ስለ ታዋቂ ሰዎች የምትሰሩ የቲክቶክ ቪዲዮዎችን ዳውንሎድ እያደረጋችሁ የምትሰሩ ሰዎች ካላችሁ ተምኔሉ ላይ ለምሳሌ የተለያዩ ኢትዮጵያውያን አርቲስቶችን አድርጋችሁ እዛ ውስጥ ቪዲዮ ግን እዛ ተምኔል ላይ የከተታችሁት ታዋቂ ሰው ፎቶ ቪዲዮ ላይ ከሌለ ሚስሊዲንግ ተምኔል በሚለው ሕግ መሰረት ዩቲዩብ ቻናላችሁ ሞኒታይዝ እንዳይሆን ያደርገዋል ማለት ነው። ልብ ብላችሁ አድምጡኝ። እጅግ በጣም ቀላል ነገር ነው። ምንም አይነት ነገር ዩቲዩብ ላይ አሁን ማጭበርበር አይቻልም ማለት ነው። ስለዚህ ተምኔል ላይ ታዋቂ ሰው እንዲታይላችሁ ብላችሁ የታዋቂ ሰው ፎቶ ተጠቅማችሁ ውስጥ ቪዲዮ ላይ ግን ያ ታዋቂ ሰው የተጠቀማችሁት ፎቶ ቪዲዮ ላይ እዛ ውስጥ ከሌለ ሚስሊዲንግ ተምኔል በሚለው ህግ መሰረት ዩቲዩብ ቻናላችሁ ሞኒታይዝ እንዳይሆን ያደርገዋል ማለት ነው። አሁን ደግሞ ወደ ሁለተኛው ዩቲዩብ ወዳወጣው አስደንጋጭ ህግ እናልፋለን። ሁለተኛው ዩቲዩብ ያወጣው ህግ ምንድን ነው? ሚስሊዲንግ ታይትል ይባላል። ሚስሊዲንግ ታይትል ማለት የተሳሳተ ጽሁፍ መስጠት ወይም የተሳሳተ ርዕስ ለቪዲዮችሁ መስጠት ማለት ነው። ለምሳሌ አንዳንድ ዩቲዩበሮች እንዲታይላቸው ብለው የሚሰጡት ርዕስና ውስጥ ቪዲዮ ውስጥ ያለው ግን ሀሳብ ከጽሁፉ ጋር በፍጹም የማይገናኝ ይሆናል ማለት ነው። ስለዚህ ይሄ ሚስሊዲንግ ታይትል ይባላል ማለት ነው። ስለዚህ የምጽፉት ጽሁፍ ወይም ደግሞ የቪዲዮችሁ ርዕስ ከምትሰሩት ቪዲዮ ጋር ተመሳሳይ አይዲያ ወይም ሀሳብ መሆን ይኖርበታል ማለት ነው።
ወደ ሶስተኛው ደግሞ YouTube ወደ አወጣው ህግ ስናልፍ misleading description የሚባል ህግ ነው ያወጣው። ይህ ነገር ምንድነው? የተሳሳተ የቪዲዮ ገለጻ መጻፍ። ለምሳሌ ባጭሩ ላስረዳችሁ። ለምሳሌ እዚህ ጋር እንደምትመለከቱት ቻናልን ማሳደጊያ ምርጥ መላ ይላል። እሱን ቪዲዮ እስቲ ልክፈተውና እዚህ ቦታ ላይ ተጠቀምኩት description ምንድነው የሚለውን እንመልከት። ከዛ በኋላ ምንድነው እናደርገው? ቪዲዮን ከከፈትን በኋላ ወደ ታች ዝቅ አድርገን እዚህ ጋር እንደምትመለከቱት show more ምትላለች description ቦታ ላይ አለችው። እንደምትመለከቱት አሁን እኔ እዚህ ቪዲዮ ላይ ተጠቀምኩት description የዩቲዩብ ቻናል ማሳደጊያ ምርጥ መላ ይላል። ከዛ በኋላ how to grow youtube channel in 2021 ይላል። ስለዚህ አሁን እዚህ ጋር የተጠቀምኩት description ወይም ደግሞ ገለጻ ከላይ የከተትኩትን ቪዲዮ ተመሳሳይ ነው ማለት ነው። ከጫንኩት ቪዲዮ ጋር አሁን የለቀኩት description ወይም ገለጻ ተመሳሳይ ነው። ስለዚህ ይሄ ትክክል ነው ማለት ነው። እዚህ ቦታ ላይ ግን መታችሁ description ላይ የተለያዩ የታዋቂ ዩቲዩበሮችን ስም፣ የተለያዩ የታዋቂ ዩቲዩበሮችን የቻናል ስም እምትጽፉ ካላችሁ ከዚህ በኋላ ማቆም ይኖርባችኋል ማለት ነው። ስለዚህ ዩቲዩብ ቻናላችሁን ሲገመግመው እነዚህን ነገሮች ቼክ ያደርጋል ማለት ነው። በተያያዘ ደግሞ ወደሚቀጥለው ህግ ስናልፍ misleading tag የሚባል ህግ አውጥቷል። ብዙዎቻችሁ እንደምታውቁት እንግዲህ ታግ ማለት ያው ብዙ ቪው ለማግኘትና ብዙ ሰብስክራይበር ለማግኘት የሚጠቅም አንዱ መላ ነው። ለምሳሌ እኔ እዚህ ቪዲዮ ላይ ወይም ደግሞ አሁን ያሳየኋችሁ ቻናልን ማሳደጊያ መላ የሚለው ቪዲዮ ላይ የተጠቀምኳቸውን ታጎች ላሳያችሁና የትኛው ትክክል የትኛው ስህተት እንደሆነ እነግራችኋለሁ ማለት ነው። ስለዚህ ወረታች ወረድ አረጋውና እዚህ ጋር view more ምትሏን ክሊክ አረጋትና ወረታች ወረድ ሳረግ እንደምትመለከቱት እዚህ ጋር የተጠቀምኳቸው ታጎች ይመጡልኛል ማለት ነው። ቀደም እንዳልኳችሁ የቪዲዮ ርዕስና ታይትሉ ላይ ወይም ተምኔሉ ላይ ያሉት ነገሮች ተመሳሳይ ናቸው። ቻናልን ማሳደጊያ ምርጥ መላ ነው የሚለው ቪዲዮ። እዚህ ጋር ታግ የሚለው ጋር ቦታ ጋር ስንመጣ እንደምታዩት እዚህ ጋር ቻናልን ማሳደጊያ ምርጥ መላ የሚል አለ፣ YouTube ቻናል የሚል አለ፣ የቻናል ማሳደጊያ የሚል አለ፣ ምርጥ መላ የሚል አለ፣ how to grow youtube channel 2021 የሚል አለ፣ youtube የሚል አለ፣ 2021 የሚል አለ። ስለዚህ ከኔ ርዕስ ጋር በጣም እጅግ በጣም ተቀራራቢ የሆነ ታጎች ነው የሰጠሁት ማለት ነው። ስለዚህ እዚህ ቦታ ላይ misleading tag የተባለ ወይም የስህተት ታግ የሚባል ነገር የለም ማለት ነው። እዚህ ጋር ለምሳሌ አሁን ታዋቂ ዩቲዩበር ዮኒ ማኛ ሊሆን ይችላል። ታዋቂ ዩቲዩበሮችን ስም፣ የታዋቂ ሰዎችን ቻናል ስም እዚህ ጋር ብጽፍ ኖሮ ግን ዩቲዩብ ቻናሌን ሞኔታይዝ አያረግልኝም ማለት ነው። እጅግ በጣም መጠንቀቅ ይኖርባቸዋል። ያው እንግዲህ ብዙ ቪው ለማግኘት ሲባል ብዙ ሰዎች የተለያዩ አይነት ታጎችን ይጠቀማሉ። ስለዚህ ቪዲዮውን የተመለከተ ነገር ብቻ ታግ ላይ እንድታስቀምጡ አጥብቄ እመክራችኋለሁ ማለት ነው። እስቲ አንዴ ወደ ኋላ መለስ ስልበልና ማድረግ የሌለባችሁ ነገሮች አለፍ አለፍ አድርጌ ልንገራችሁ። የመጀመሪያው ተምኔል ላይ ወይም ልጣፍ ላይ የምትሰሩትን ፎቶ ወይም ደግሞ የምትለጥፉትን ፎቶ ከቪዲዮ ሀሳብ ጋር ተመሳሳይ መሆን መቻል አለበት። የታዋቂ ሰው ፎቶ የምትጠቀሙ ከሆነ ያ ታዋቂ ሰው እዛ ቪዲዮ ውስጥ ሊኖር ይገባል ማለት ነው። ሁለተኛው ደግሞ misleading title ነው። የተሳሳተ ርዕስ መስጠት ወይም ቪው ለማግኘት አሊያም ሰብስክራይበር ለማግኘት ሲባል የተሳሳተ ርዕስ ከቪዲዮ ጋር ምንም የማያገናኘው ርዕስ መስጠት በአዲሱ የዩቲዩብ ህግ መሰረት ሞኔታይዝ እንዳይሆን ያደርጋል ማለት ነው። ሌላው ደግሞ misleading description ነው። የተሳሳተ የቪዲዮ ገለጻ መስጠት ዩቲዩብ ቻናል ሞኔታይዝ እንዳይሆን ያደርጋል። የመጨረሻው ደግሞ misleading tag ሲሆን ታግ የምታረጉት ነገር ከሰራችሁት ቪዲዮ ጋር እጅግ በጣም ተቀራራቢና ተመሳሳይ መሆን ይኖርበታል ማለት ነው። ውድ እንግዲህ እንዳያችሁት ነው ይሄ አሁን ወሳኝ ወሳኝ የሆነ ነገር ነው ያሳየዋችሁ። ተጠንቀቁ። እንደዚህ አይነት ጥሩ ጥሩ አስተማሪ የሆኑ ቪዲዮዎችን እኔ አቀርብላችኋለሁ ለምን እናንተ ላይ እንድትጠነቀቁ። ብዙ ሰዎች ሙቤ እንደዚህ በቪዲዮ አሳየን ይከብደናል እንደዚህ ስለምትሉ ወንድም እህቶቻችን በደንብ በዚህ ዩቲዩብ ቻናል ላይ ስለሌላችሁ አንዳንዴ ገብታችሁ ራሳችሁ ሰርች አድርጋችሁ ማየት ስለማትችሉ እንደዚህ አጠር ያለ ትምህርት ለእናንተ ለማስተላለፍ እሞክራለሁ። ቪዲዮ ከወደዳችሁት እንደተለመደው ላይክ ማድረግ አትርሱ፣ ሼር አድርጉ። ይሄ ነገር አስተማሪ ነው ለሌሎች ወንድም እህቶች ዩቲዩበሮች ይጠቅማል ካላችሁ ለነሱ አስተላልፉላቸው፣ እነሱም እዚህ ጋር እንዲጠነቀቁ። እኔ የደረሰብኝም እናንተ ላይ እንዳይደርስባችሁ ብዬ ነው ይሄን ነገር ያቀረብኩላችሁ። ላላ ብዬ ወዳችኋለሁ። በሚቀጥለው እስከምንገኝ ሰላም፣ ፍቅር፣ ጤና ምኝላችኋለሁ። እኔ ወንድማችሁ ጉድ ሰራኝ ተጠንቀቁ ብያችኋለሁ እናንተ ላይ እንዳይደርስባችሁ። እስከሚቀጥለው እስከምንገኝ ሰላም አለይኩም ወራህመቱላሂ ወበረካቱ ፋማኒላህ።